እናትነት፣ ወጣትነት፣ ብቸኝነትና ጤና ማጣት በስመኝሽ ቤት ውስጥ ተፋጠዋል። ስመኝሽ በ23 ዓመት ዕድሜ ቆይቷ ብዙ መከራዎችን፣ ብዙ የሰቆቃ ዓመታትን አሳልፋለች። የድካም ስሜት እሷንና የሆስፒታል ደጃፍን ካስተዋወቀ በኋላ የነበረው እንዳልነበረ ተቀየረ። ስመኝሽ በሳምባ ህመም ሆስፒታሉ ለማደር ተላመደች። አማመኝ ይሁና በጣም እየደቀመኝ መጣ። እዚህ ጤና ጣቢያ ሲሄድ አይ በጣም ታመሻል፣ ደክመሻል ምናምን አሉ። አስጠኙ። ሶስት ቀን አስተኙኝ። በኋላ ሳምባ ምች አለብሻል፣ መድኃኒቱ ስውድ ይተግስና ወዲያው እንደገና መልሶ ይነሳል። በቤት ስማ ተመልሶ ይፈነኛል። ተመልሼ እሄዳለሁ። ሲሄድ እሷን አስባለሁ። የት ትዬ ነው የሚሄደው? እንዴት ነው ማረጋት እያልኩ አሁን ተመልሼ ቤት ስገባ ያመኛል። ከአምስት ዓመታት በፊት ሙሉ ጤነኛ ነበረች። ከዛ በኋላ ግን የስመኝሽ ሕይወት ምስቅልቅል ወጥቷል። ትዳር፣ ቤተሰብና ጤና ርቋታል። ተሯሩጣ ስትሰራ የነበረችው እናት በጤናዋ መቃወስ ምክንያት እንደ በፊቱ ተንቀሳቅሳ መስራት ከአቅሟ በላይ ሆነ። የልጅ ሕይወትና የእናት ጤና ፈተና ውስጥ ወደቀ። የልጅ እናቷ ወጣት የሰው እጅ ጠባቂ ሆነች። ለማን እፈራለሁ? በጣም እፈራለሁ። የሰው ማየት እፈራለሁ። እኔ ስቱኝ ብዬ እንኳን ተቀብዬ ማብላት ፈራለሁ። ልጄን ይዤ ወጣው ነው ማብራት ታይል ድረስ በግሬ ዝም ብዬ ወጣው። ውስጥ ለውስጥ ሰውን ስቱኝ ልል ነው፣ ግን ሰው ደርሶም ስቱኝ አልልም። ልክ ሰውን ሳይ ፈራለሁ። አሁን ምን በላ ምግብ ይቸግረናል። ግን ቢቸግረን ትምህርት ቤትን እሱንም ታይክ ያለው የበሰለ ምግብ በሳን እየው እዛም ማስታት ጀመሩ። ልጆቹ አሁን እዛ ይበላሉ። እኔም ሰማ አልቆትልም ላጻ ነው። ከዛ ላኔም ሳ እየተቆተራልኝ ነበረ የበሰለ ምግብ ግን የበሰለ ምግብ የምበላው ማታ ሶስት ማታ ነው እንጂ ቀን አይደለም። በቃ የሰሩት ላይ ሁሉ ይሰጡኛል፣ በላለሁ። ውሃም ያመቱልኛል። ሰፈር ሰው ሁሉ ተባብሮኛል። እዛ እሱ ትሎ እንዳሄደ በቃ ሱቅ ሲሄድም እንጀራ ብር አይቀበሉኝም። አንዳንዶቹ ዝም ብሎ ይሰጡኛል። በቃ ላሶን ብስኩት በቃ እንደዚህ እየሰጡኝ አሳለፍኩት። ወጣትነትን ከልጅ አሳዳጊ ኃላፊነት በተጨማሪም ከባድ ህመም የታከለበት የስመኝሽ ሕይወት ውጣ ውረዱ ተስፋ የሚያስቆርጥ ቢሆንም ከዛሬ ነገን ተስፋ አድርጋ ትኖራለች። ዛሬ ጨለማ ብቻ የሚታያት ቢሆንም የነገን ብርሃን ትናፍቃለች። የእሷ ሕይወት እንዲህ ሆኗል። አሁን እነኚህ ሰዎች መርዳት ቢያቆሙትስ? ይህን የተከራዩትን እንትን ቢሉትስ? እስከ መቼ ነው እንደዚህ ሁኝ የምኖረው ብዬ ነው አሁን እንትን ምን የማስበው። በፊት እንዴት እንደነበርኩ እንዴት እንዳነሳኝ እግዚአብሔርን ብቻ አምነዋለሁኝ። እና እባክህ ለልጄ ስትል አኑረኝ፣ ወይ ልታድነኝም ትችላለህ ከአንድ ቀን እያልኩ እሱን ፈጣሪን ለምነዋለሁ። እኔ ያለ እናቴ ነው ብዙ ስቃይ እያሳልፍ ያደግኩት። እባክህ ለልጄን ብዙ ትንሽ ልያት። እኔ ልጄ ምንም ነገር ብዙ ነገሬ ናት። እናቴን አረሳሁት በእሷ ምክንያት ነው። በልጅነቴ ልጅ ከሰጠኝ በኋላ እኔን አትውሰደኝ እያልኩ ፈጣሪን ለምነዋለሁ። መሄድ አቅቷት ስትወድቅ ከእጇ ሁሉን ስታጣ አይዞሽ ያሏት ጎረቤቶቿ ኢትዮጵያዊነታቸውን አስመስክረዋል። ከዘመድ አዝማድ ጎረቤቶቿ ደግፎ ይዘዋታል። ሲያልቅ ይሄ ትልቁ ነበር። መጀመሪያ ይዘው 600 ብር ምናምን ታክሲ ተኮናትረው ይዘው ሄደው አስሞልተው እንደተባለው በሶስት ቀን ያልቃል። የአስቸጋሪ ሲሆን ነው እንደገና ይሄ በመብራት የሚሰራ ተፈልጎ በኪራይ አሁን ይሄ እንትን የሚያደርገው። ይህን ሁሉ ነገር ግን የሚያደርጉት የሚያከናውኑት እነሱ ናቸው። አሁን ምን ተነፈሰው ትንፋሽ በሰው ተሰጥቶም ቢሆን ከባድ ነው። አሁን የእሷ እንደዛ ነው። እንግዲህ እነኚህ ሰዎች ቢታገዙ ነገ ተስፋቸው ይለመልማል። ሲቪር የሆነ ብሮንኬክታስ የሚባል በሽታ ነው። ፔሽንቷ ቲቢ በሽታ በልጅትነቷ ታከመች። ከዛ በሽታው ጋር የተያዘ ጠባሳ ተፈጥሯል። እነኛ አይነት በሽታዎች ከትላልቅ ሰዎች ጋር ነው የሚገናኘው። ብዙ ጊዜ እንደ ሲጋራ የሚያጨሱ ብዙ ጊዜ ሲጋራ የሚያጨሱ ሰዎች ጋር ነው የሚናየው እንጂ በዚህ እድሜ የሆነ ቲፒካል አቲፒካል ነገር ነው። ፖርተብል ኦክሲጅኖች አሉ አሁን ዓለም ላይ እኛ ጋር ገና አልመጡም። ትናንሽ ፖርተብል ኦክሲጅኖች አሉ። የተለያየ ድርጅት የተለያየ ካምፓኒ የሚሰራና የተለያየ ስም ያላቸው እንደ ሃምባግ የሚጠቀምና በዛው በባተሪ የሚሰራ እንዳለ አይቻለው። የተወሰነ ጉግል ሳረግ እነኚህ ቢያገኝ ይጠቅማታል።